ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ ፍጹም ድንቅ ልጅ ነሽ። ድንቅ ልጅ ድንቅ ነው ውበትሽ ከዋክብት ናቸው አይኖችሽ። አቤት ቅርጽ ስራው የከናፈርሽ ፈገግማ ስትይ ሌላ ነው ጥርስሽ። አይ ውበት ቁንጅናሽ ምን ያደርጋል ምን ይሰራል ለአፈር ነው የሰራሽ። በኪነ ጥበቡ ሲሰራሽ ጸባይ ከውበት ጋር አድሎሽ አማልቶ ሰጥቶሻል ምንም አይጎልሽ። ድንቅ ልጅ ድንቅ ነሽ በሌላ አልጠራሽ። አመሰግናል። አንድና ሁለት ሜሎዲ ያለው ሙዚቃ ነው። ያን ያህል ያው ለማዜምም የሚከብድም አይደለም፣ ለጆሮም ቀለል ብሎ የሚሰማ ሙዚቃ ነው። ሌላው ነገር ደግሞ ምናልባት አለመረጋጋትም ሊሆን ይችላል። የሁለተኛው ዜማ ላይ ስትወጣ ፒቾችን እያለፍክ ነበረ የምትወጣው። ምናልባት ግን አሁን አጠናንህ ላይ ቀዝቀዝ ብለሃል ብዬ አስባለሁ። ይሄ እንደ መጨረሻ አሁን የመጨረሻ ዙር ውድድር ነው፣ ፋይናል ነው የምናደርገው ቀጥሎ። እዛ ላይ ለመድረስ ዛሬው ላይ ያለህ ነገር ቀዝቀዝ ብሎብኛል እስከ ዛሬ ከነበረህ ነገር። ከዚህ በኋላ ግን ባለው ጉዳይ ላይ በራስህም በግልህም ለጥናትህ ብትበረታ ጥሩ ነው። አንድ ነገር አለ። መጨረሻው ደረጃ ላይ ለመድረስ የቀረ ጥቂት ጊዜ ነው። ይህን ጥቂት ጊዜ ደግሞ በጥራት ካላለፍከው በጣም ችግር አለው፣ በጣም ችግር አለው። ስለዚህ ልምምድህን ጠንካራ ማድረግ አለብህ። ይሄ ጧት ጧት እየተነሳም ቮካል ኤክሰርሳይዝ ስራ በራስህ ወይ በፒያኖ በአንድ ነገር ወይም እንደዚሁም ቢሆን የድምፅን ሻካራነት ማስወገድ አለብህ። አለዛ አስቸጋሪ ነው። ድምፅ ነበረህ ግን ልትዘፍንበት የማትችልበት መንገድ ላይ ነው ያለው። በጣም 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 መለማመድ አለብህ። ተስፋ ያለው ድምፅ ስለሆነ ነው እንደዚህ የምንልህ እና መበርታት አለብህ ነው። አመሰግናለሁ።